لبيك اللهم لبيك لبيك لا شريك لك لبيك إن الحمد والنعمة لك والملك لا شريك لك. سلام تنس تلينجي أوفيشال دايت تكتاتويت እንኳን ለ1439ኛው የኢድ አልአድሃ አረፋ በዓል በሰላም አደረሳችሁ። ሚነል አይዲ ቢያለው ሚነል ፋይዝ እንዳላችሁ ተስፋ አድርጋለሁ። እንደተለመደው በዓሉን በሰላም በደስታ በጤና እንድታሳልፉት የልብ ምኞቴን እየገለጽኩኝ በዓሉን በቤታችን ስናከብረው እንደኛ ደግሞ ተቸግረው ባሉ ማክበር ያልቻሉትን ወገኖቻችንን እንያሰበን አዳመቱን እንድናከብር እለምናለሁ ጠይቃለሁ። ኦፊሻል ዴት የዩቲዩብ ቻናላችን በቅርብ ቀን ለየኮምፒውተርና የሞባይል አፕሊኬሽን ቱቶሪያሎችን እንዴት እንደምንጠቀም አዳዲስ የውጡ አፕሊኬሽኖችን አጠቃቀምና ለኛ ይጠቅመናል ለምንልተን በሙሉ እየመረጠን እናቀርብላችኋለን። ቻናላችንን ሰብስክራይብ አርጉ፣ ላይክ አርጉ፣ ሼር አርጉ። በየጊዜው የምንለቃቸውን ቪዲዮዎች ደግሞ ለማየት የደውል ምልክቷን ይጫኑ። መልካም በዓል ይሁንላችሁ። አመሰግናለሁ።